ዲፕሎማሲያዊ እና ወታደራዊ ሽንፈትን የተከናነበው የፋሽስት አብይ ቡድን የገባበትን የውድቀት አዙሪት መውጫ ቀዳዳ አጥቶ ውጥረት ውስጥ ከገባ ሰነባብቷል። ላኪዎችና ተላላኪዎችን ተማምኖ አይዞህ ባይ ሰባት ሀገራትን ከጎኑ አሰልፎ የለኮሰው የትግራይ ጄኖሳይድ ጦርነት አመት ባልሞላ ጊዜ ውስጥ ወታደራዊ አቅሙን በአስደናቂ ጥበብና ወኔ ባደራጀው ጀግናው የትግራይ ሰራዊት በገባበት እየገባ በቆፈረው ምሽግ እየቀበረ እልፍ አላፍ የፋሽስት ቅጥረኛ ሰራዊት እየደመሰሰ ወሎን አልፎ ሰሜን ሸዋ ዘልቆ የአዲስ አበባ መግቢያ በሮች ደጃፍ ላይ በደረሰበት ማግ በጭንቀት የተወጠረው 4 ኪሎ የመሸገው የፋሽስት ቡድን ለሶስት ዓመታት ሲያራምዶ የነበረው ትግራይን ከኢትዮጵያዊ መግፋት ህቦ አጀንዳው ገሃድ ያወጣ ኑዛዜ መሳይ ሀሳቦች ለማስተጋባት ተገዷል። በቃ የትግራይ ህዝብ ሀገር መሆን እንፈልጋለን ከኢትዮጵያ ተገንጥነን ካሉ እኮ ራሳቸው የቀረጹት ህገ መንግስት ላይ የተቀመጠ እኮ አንቀጽ አለ። በዛ መሰረት መሄድ ነው። የትግራይ ህዝብን ከገጸ ምድር ለማጥፋት በማለም በፋሽስታውያን የተለኮሰው የጄኖሳይድ ጦርነት በትግራይ ህዝብ ላይ ከፍተኛ ሰብአዊና ቁሳዊ ኪሳራን አስከትሎ ኢኮኖሚያዊ አቅም መፍጠሪያ መሰረተ ልማቶችን አውድሞ የጠላት የሽሽት አቅጣጫውን በመከተል አማራና አፋር ክልሎችን አዳርሶ ወደ ማሳረጊያው የሀገሪቱ መዲና አዲስ አበባ ከተማ በተቃረበ ቁጥር ጉዳዩ ሰላማዊ መፍትሄ በጅለት የሚሉ ተደጋጋሚ ዓለም ማህበረሰብ ጥሪዎች በሁሉም አቅጣጫዎች መስተጋባት ሲጀምሩ የትግራይ ሰራዊት ለሰላም እድል ለመስጠት ሰራዊትን ወደ ትግራይ ምድር የመለሰበት ታሪካዊ ውሳኔ አስተላለፍም። ውሳኔው በዓለም ማህበረሰብ ዘንድ አድናቆትን የተቸረው በዲፕሎማሲ መድረክም ወሳኝ ነጥብ አስመዝግቧል። The Tigrayan Defense Forces, these are the forces that moved within 200 kilometers of Addis Ababa, the capital of Ethiopia, a few weeks ago. የትግራይ ሰራዊት ከቅርብ ሳምንታት በፊት በነበረው ግስጋሴ የሀገሪቱ ዋና ከተማ አዲስ አበባን በ200 ኪሎ ሜትር አቅራቢያ የደረሰ ሰራዊት ነው። ይህ ሰራዊት ነው ታዲያ በራሱ ውሳኔ መሰረት ወደ ትግራይ መሬት የተመለሰው። ውሳኔው የሀገሪቱ መንግስት ሲጠይቀው የነበረ ነው። የአሜሪካ መንግስትን ፍላጎት ነበር። ውሳኔው ግጭቱ ለማስቆምና ወደ ድርድር ምዕራፍ ለማምራት ምክንያት መሆን ይገባዋል። ከዚህ በተጨማሪም የሰብአዊ ጥሰቱን ለማስቆምና ሰብአዊ ድጋፍ ለሚያስፈልጋቸው ዜጎች ካለ ገደብ ምግብ፣ መድኃኒት፣ ነዳጅና ጥሬ ገንዘብ የመሳሰሉ እንዲደርሳቸው በር የሚከፍት ውሳኔ ነው። ይሁንና የፋሽስት ቡድን ሰላማዊ መፍትሄ አማራጩን ለመቀበል ዝግጁ አለመሆኑን የሚያመላክቱ እርስ በርሳቸው የሚጣረሱ የመግለጫ ጋጋታዎች በማሰማት የኢትዮጵያ ሕዝብና የዓለም ማህበረሰብ ለማደናገር ከመሞከር አልቦዘነም። የመከላከያ ኃይላችን የመጀመሪያውን ግብ አሳክቶና ተልእኮን አጠናቆ አሁን የያዛቸውን አካባቢዎች አጽንቶ እንዲቆይ ታዟል። የመጀመሪያው ጉዳይ አሁንም ጦርነቱ አላበቃም። በደም መሰመር ያለበት ጦርነቱ ማያበቃበት ጦርነቱን ስንነሳ አንድ ያስቀመጥነው ትልቅ ግብ ነበረ። ግባችን ገና አልተሳካም። ከግባችን አኳያ ይህን ኃይል መጥፋት አለበት። ይህ ኃይል ለሀገር ነቀርሳ ነው። ይህ ኃይል ጋንግሪን ነው። ተቆርጦ መጣል አለበት ብለን ካሁን ቀደምም አስቀምጠን ስለነበር ግባችን እንዲመታ ስራ መሰራት መቻል አለበት ሚል ምነት ስላለን ነው። በዲፕሎማሲያዊና በወታደራዊ መስኮች ሽንፈትን የተከናነበው የፋሽስት ቡድን የቀረበለትን የሰላም አማራጭ ላለመቀበል እያንገራገረም ቢሆን ላኪዎቹና ተላላኪዎቹ የባዕዳዊ የኢሳያስ አፈወርቂና የተስፋፊ አማራ ኃይል ፍላጎት ለማርካት ጦርነቱን ማስቀጠል አሊያም የዓለም ማህበረሰብ የሚጠብቀውን የሰላም አማራጭ ማስጀመር መካከል ባሉት ሁለት ጫፎች ተወጥሮ ይገኛል። ለጊዜው ሁለቱን ፍላጎቶች ጎን ለጎን ለማስኬድ ጦርነቱን በተለያዩ ግንባሮች ከማስቀጠል አልተቆጠበም። ዳሩ ግን ሁኔታው በሰላም የሚፈታበት እድል በሰፋ ቁጥር የፋሽስቱ ቡድን በትግራይ ህዝብ ላይ በፈጸሙ የጄኖሳይድና የጦር ወንጀል ከህግ ተጠያቂነት እንደማያመልጥ ያውቃልና የሰላም ጥሪውን ለመቀበል የሚያስችል ሞራል አጥቶ በውጥረት ተዘፍቆ ይገኛል። በሌላኛው የማጭበርበሪያ ተውኔቱም ከወራት በፊት ጦርነቱ እንዲያበቃና ሰላማዊ መፍትሄ አማራጭን ፍለጋ ደጅ የጠኑት የአሜሪካ ዲፕሎማቶች አይናችሁ ለአፈር ብሎ አንዴ ወደ ቱርክ፣ ሌላ ጊዜ ወደ አፋር በረሃ ለስራ ጉዳይ ሄጃለሁ በማለት የታበየው ፋሽስት አብይ ሰሞኑን ኬንያና አሜሪካ መወያየታቸውን ተከትሎ ስለ ሀገሪቱ ጉዳይ ስለምን ከኔ አልፎ ወደ ጎረቤት ሄደብኝ ብሎ ቃል አቀባዩ ዲና ሙፍቲ ማለቃቀሱ የፋሽስቱ ውጥረት ማሳያ ያደርገዋል። ከኢትዮጵያ መንግስት ባለስልጣኖች ጋር መነጋገር ሲችሉ፣ እዚህ መጥተው ሀሳባቸውን ማቅረብ ሲችሉ፣ ጎረቤት አካባቢ መዞር ብዙም የሚገርም ነው፣ ተገቢም አይደለም። የሚሄዱባቸው አካባቢዎችም አንዳንዴ ምንድን ነው ለምንድን ነው የሄዱት ይባላል። ወዳጆቻችንም ጋር ይሄዳሉ። በዛው ልክ ጥሩ ለኛ የማይመኙትም ሀገሮች ጋር ይሄዳሉ። የትግራይ ህዝብ ሰብአዊ ረድኤት እንዳያገኝ ክልከላውና ከበባው በማጠናከር የቂል እቅዳቸው መተግበራቸው እንደሚቀጥሉ በአንደበታቸው መናገራቸውም የዓለም ማህበረሰብ እየጠየቀው ካለውና ተስፋ ካደረገበት የሰብአዊ እርዳታ ኮሪዶሮች የመክፈት እርምጃ ጋር የሚጋጭ ሆኖ እናገኘዋለን። ከትግራይ ወራሪ ኃይልና በተለይ በምዕራብ በኩል ኮሪደር ይከፈት ከሚሉ ከኛዎቹ ካሃዲዎች ጭምር የውጭ ጦር ይስፈር
ኮሪደሩ ይከፈትና ሂማኒቴሪያን አክሰስ ይከፈት የሚሉት በዋናነት የነዚህን ዓለም አቀፍ እጅ ጠምዛዦች ፍላጎት ለማስፈጸም በሚያስችል ደረጃ ነው። የፋሽቱ ቡድን ከውስጥና ከውጭ የጥፋት ኃይሎች ጋር ጥምረት በመፍጠር በትግራይ ህዝብ ላይ በፈጸመው የሰብአዊ መብት ጥሰቶች የሀገሪቱ ኢኮኖሚ መዋቅር ሸባ የሚያደርገው ከአገዋ ተጠቃሚነት መሰረዝን ጨምሮ ከዓለም ሀገራት እየደረሰበት ያለው የተለያዩ ማዕቀቦች እንዲሁም በጀግናው የትግራይ ሰራዊት የደረሰበት ወታደራዊ ሽንፈትና ዲፕሎማሲያዊ ውድቀትን ተከትሎ የዓለም ማህበረሰብ እያስተጋባው ያለውን የሰላም ጥሪ መቀበል አሊያም የባለንጀሮቹ የኢሳያስ አፈወርቂና የተስፋፊው አማራ ኃይል የግፋ በለው ፍላጎት ማስፈጸም መካከል የፋሽቱ ቡድን በከፍተኛ ውጥረት መዘፈቁን ብዙዎች ይስማሙበታል።